አሻም በ2015 ዓ.ም በቂ ዝናብ ባላገኙና ይህንንም ተከትሎ ለድርቅ ተጋላጭ ሆኑ የተለያዩ የሥራ ኃላፊዎችን በማነጋገር ስለሚገኙበት ሁኔታ እየዘገበች ትገኛለች። ዛሬም ድርቁ በስፋት ከተስተዋለባቸው አካባቢዎች አንዱ በሆነው በአማራ ክልል የዋግምራ ብሔረሰብ አስተዳደር ልዩ ዞን ስር ከሚገኙ 26 ወረዳዎች መካከል በተለዩ 9 የገጠር ወረዳና 3 የከተማ አስተዳደሮች ድርቅ መከሰቱን በጥናት ማረጋገጡን የልዩ ዞኑ አደጋና ምግብ ዋስትና ጽፈት ቤት ላሻም ነግሯታል። በ2015 ዓ ም ክረምት በቂ ዝናብ ባላገኙ የተለያዩ ወረዳዎች በ8013.4 ሄክታር መሬት ላይ የተዘሩ አዝዕርቶች አጥጋቢ ዝናብ ባለማግኘታቸው ሙሉ በሙሉ መድረቃቸውን የጽፈት ቤት ኃላፊው ምህረት መላኩ ላሻም ነግረዋታል። የ2015 2016 የመኸር ምርት ሙሉ በሙሉ በወረዳው ተቋርጧል። ወደ 8013.4 ሄክታር መሬት ላይ የተለያየ ሰብል ተዘርቶ ነበር። ነሐሴ ላይ እኛ ማሳ ለማሳ ዙረን ማስረጃ ይዘን አንዱም ሰብል ላይ አይደለም ለፍሬ ለመኖነት የሚያገለግል ሰብል አላገኘንም። ዝናብ የጀመረው ሐምሌ 28 ነው፣ ያቆመው ነሐሴ 7 ነው። በዛች ኢንተርቫል ውስጥ መጠነኛ ዝናብ አግኝቶ በቅሎ የነበረ ሰብል ሙሉውን ነው የደረቀ። በዚህም በዋግምራ ብሔረሰብ ልዩ ዞን ስር ከሚገኙ 26 ቀበሌ ውስጥ የተለዩ 9 የገጠር ወረዳና 3 ከተማ አስተዳደሮች በ2015ና 16 የመኸር ምርት የተቋረጠባቸው 180,580 የማህበረሰብ ክፍሎች መኖራቸውን ኃላፊው ላሻም ነግረዋታል። በሁለተኛ ደረጃ እኛ ተጋላጭ ብለን የለየናቸው እንግዲህ በ26ቱ ቀበሌ የ2015 2016 የመኸር ምርት የተቋረጠባቸው ማህበረሰቦች የብቻቸው ወደ 180,580 ናቸው። በአጠቃላይ እንደ ዋግ ህምራ ብሔረሰብ አስተዳደር ዞን ባሉት 9 ገጠር ወረዳዎች እና 3 ከተማ አስተዳደሮች ደግሞ የ2015 2016 የመኸር ምርት ግምገማ አድርገናል። በዛ የመኸር ምርት ግምገማ በዝናብ እጥረት፣ በተባይ፣ በጎርፍ፣ በተለያዩ ምክንያት የዘራውን ሰብል ወይም ይጠበቅ የነበረውን ምርት ያላገኘ ተጋላጭ ብለን የለየነው ወደ 425,130 ማህበረሰብ አለ። በእነዚህ ወረዳዎችም 791,000 እንስሳቶች መኖና ውሃ በማጣታቸው እንግልት ላይ መሆናቸውን አድርገነዋል ባሉት ጥናት መመልከታቸውን ኃላፊው ገልጸዋል። ቅድም ባልኋቸው ወረዳዎች ወደ 791,000 የሚሆን የሶስቱም ወረዳ እንስሳት አለ። እነዚህ በሙሉ የመኖና የንጹህ መጠጥ ውሃ የሚጠብቁ ናቸው። ስለዚህ ይህንን ሊመጥን የሚችል ምላሽ ከእንስሳት ኤጀንሲው ጋር ተቀናጅቶ እንዲሰጠን በልዩ ትኩረት ወርደው አይተው ልክ እኛ ደጋግመን እንዳጠና ነው ሁሉ እነሱም ከእኛም ጥናት ተነስተው እነሱም በተጨባጭ ወርደው አይተው ችግሩን የሚመጥን መፍትሄ ቢሰጡን የሚል ጥያቄ እንዲቀርብልህ ይፈልጋሉ። በአካባቢው ድርቅ መከሰቱም ባለሙያ ልክ ያረጋግጫለሁ የሚለው ልዩ ዞኑ ማህበረሰቡን ለመደገፍ በምናደርገው ጥሪና ርብርብ ረሃብ የለም ለሚሉ አካላት ተገቢነት የሌለው ነው ሲሉ ተችተዋል። በዚህም ድርቁ ያስከተለው ረሃብ የለም ለሚሉ አካላት ባለሙያ ልከው ማጥናትና ማረጋገጥ ይችላሉ ሲሉ መልእክት አክለዋል። ስለሆነም ዜጎች በረሃብ በወደቁበት ክርክር አያስፈልግም፣ ይልቅስ በፍጥነት ሰብአዊ ድጋፍ በማቅረብ መታደግ ይኖርብናልም ብለዋል። ይሄ እያለ በዚህ ሎጂክ መከራከር ትንሽ እኔ ከሳይንሱም የወጣ ነው የሚል የግል አስተያየት ነው ያለኝ። ዞሮ ዞሮ ዋናው አሁን አለ የለም የሚለው ሳይሆን ሰብአዊ ድጋፍ ማግኘት ግን አለብን። ምን ለመስጠት የሚጠራጠር አካል ካለ ደግሞ ወርዶ ማየት አለበት። ወርዶ አይቶ እኛ የምንናገረው ነገርና መሬት ላይ ያለው ቢለያይ እኛ መጠየቅ ይቻላል ማለት ነው። ረሃብ የለም ለሚሉ አካል ለአብነት ሲሉ የሳህላ ወረዳን ጨምሮ አብዛኞቹ ወረዳዎች የምንጭ ውሃ በመድረቃቸው የመጠጥ ውሃ የለም ሲሉ በሀዘኔታ ይናገራሉ። ያሉት ቀበሌዎች ብዙዎቹ የንጹህ መጠጥ ውሃ ጥያቄ እያቀረቡ ነው ያሉት። ብዙዎቹ ምንጮች የክረምት ዝናብ ስላላገኙ ይሰጡ የነበረውን የመጠጥ ውሃ አገልግሎት እያቋረጡ እየደረቁ ስለሆነ የሶስቱን ወረዳ ብቻ ብንወስድ የሳህላ ሰየም፣ ታበርግሌ እና ዝቋላን ብቻ ብንወስድ ወደ 791,000 እንስሳት አለ። ከዚህ ውስጥ 171,000 ተሰዷል። ከ10,000 በላይ የሚሆነው ሞቷል። ሌሎች ደግሞ የንጹህ መጠጥ ውሃ እጦቱ ካሁኑ እየተፈታተናቸው ነው ያለ ማለት ነው። የልዩ ዞኑ አደጋና ምግብ ዋስትና ጽህፈት ቤት ኃላፊው አሁን ላይ ያለውን ድርቅ በጋራ ርብርብ በአንጻራዊነት መቆጣጠር ቢቻልም በቂ ባለመሆኑ ሰብአዊ ድጋፎች መቀጠል አለባቸው ሲሉ ጥሪ አቅርበዋል። ኃላፊው አክለውም ከ170,000 በላይ የጋማና የቀንድ ከብቶች መኖና ውሃ በማጣታቸው ወደ አጎራባች ወረዳዎች መሰደዳቸውን ገልጸው በረሃብና በጉዞ የደከሙ ደግሞ 10,000 እንስሳቶች መሞታቸውን አስታውቀዋል። የኢትዮጵያ አደጋ መከላከል ስጋት አመራር ኮሚሽን በቅርቡ 3.8 ሚሊዮን ዜጎች ለድርቅ ተጋላጭ መሆናቸውን ይፋ ማድረጉ አይዘነጋም።